በስም አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ንጉሥ ቴዎድሮስ ማን ነው? መነሻውስ ከየት ነው? ከቴዎድሮስ ዘመን የሚደርሱት ደጉን ዘመን የሚያውጡ ሶስቱ ናቸው። እነሱ እነማን ናቸው? በመከራው ዘመን የመከራን ትንቢት መፈጸሚያ፣ የመከራው ማብረጃ እነማን ናቸው? ንጉሥ ቴዎድሮስ ከመምጣቱ በፊት አራቱ ታላላቅ መከራዎች ይመጣሉ። እነርሱ እነማን ናቸው? ይህ ሁሉ ትንቢት ይፈጸማል ወይስ ያልፋል? ንጉሥ ቴዎድሮስ መቼ ነው የሚመጣው? በኢትዮጵያ አይደለም ጠማማ ትውልድ ጠማማ እንጨት አይኖርም። ይህ ትንቢት የሚፈጸመው በዘመነ ቴዎድሮስ ነው። ስለ ኢትዮጵያ ከጥንት ጀምሮ ከጅማሬዋ እስከ ፍጻሜዋ ትንቢት ተነግሯል። ከትንቢቶቹም የተፈጸሙና ያልተፈጸሙ ወደፊት የሚፈጸሙ አሉ። ግን አሁን ወደ ትንቢቱ ፍጻሜ እየደረስን ስለሆነ ሊመጣ ስላለውና እየመጣ ስላለው የቤተ ክርስቲያናችን መጻሕፍትና አባቶች ምን ይላሉ የሚለው እናያለን። አሁን ባለንበት ሁኔታ ሀገራችን ኢትዮጵያ መንታ መንገድ ላይ መሄድ አቅቷት ቆማለች። የሀገራችን የኢትዮጵያ የወደፊት መጻኢ ዕድልና ህልውና የተንጠለጠለው በቅድስት ቤተ ክርስቲያናችን ላይ ነው። ስለዚህ ስለ ወደፊቱ የሀገራችን ሁናቴና ተስፋ ለማወቅ የግድ በቅድስት ቤተ ክርስቲያናችን ውስጥ ያሉትን መጻሕፍትን ማወቅና መመርመር ብሎም ማየት ያስፈልጋል። ወዳጆች፣ እንደምታውቁት ንጉሥ ቴዎድሮስ ስለሚባለው ደግና ጸሎተኛ ባህታዊ የወደፊት በኢትዮጵያ ትንሣኤ ውስጥ የተቀባና የኢትዮጵያ ትንሣኤ መሪና አብሳሪ እንደሆነ ይታመናል። ንጉሥ ቴዎድሮስ ማን ነው? ስለ ታላቁ የወደፊት የሀገራችን ንጉሥ ቴዎድሮስ ማንነት በትንቢት የምናገኘው በፍካሬ ኢየሱስ በድርሳነ ቅዱስ ዑራኤል በገድለ ቪክጦር ላይ ነው። በጀምስ ብሩስ ተሰርቆ በብሪቲሽ ሙዚየም ውስጥ የሚገኘው ታላቁ የትንቢት መጽሐፍ የሆነው በፍካሬ ኢየሱስ ላይ ንጉሥ ቴዎድሮስን ቴ በማለት የስሙን የመጀመሪያ ፊደል በመጥቀስ ስለ ቴዎድሮስ ይናገራል። ይህ ብቻ አይደለም። ቴዎድሮስ የእግዚአብሔርን ጸጋና ኃይል ተላብሶ ከመምጣቱ በፊት ስለሚፈጠሩት አስቸጋሪ ክስተቶችና ምጦች ይተነብያል። ይህ ታላቅ ንጉሥ ቴዎድሮስ ንግሥናው ከሀገራችን ከኢትዮጵያ ትንሣኤ ጋር የተያያዘ ነው። አባቶቻችን የዚህን ንጉሥ መምጣትና የሀገራችንን የማይቀረውን የወደፊት ትንሣኤ ቅዱስ የሆነው የእግዚአብሔር መንፈስ በገለጠላቸው መጠን ለእኛ ከትበውልናል። ለምሳሌ ስለ ኢትዮጵያ ትንሣኤ ብቻ በፍካሬ ኢየሱስ፣ በድርሳነ ዑራኤል፣ በገድለ ፊክጦር፣ በገድለ አቡነ ሺኖዳ፣ በራእየ ሳቤላ አባ ጊዮርጊስ ሰጋስጫ በጻፉት በመጽሐፈ ምስጢርና በትርጓሜ ወንጌል ላይ ይገኛል። ይህ ሁሉ የወደፊት የኢትዮጵያ የማይቀረው ትንሣኤ ከቴዎድሮስ ጋር የተያያዘ ነው። በድርሳነ ቅዱስ ዑራኤል ላይ ስለ ቴዎድሮስ ከመልአኩ ቅዱስ ዑራኤል አፍ የሰማው ዲያቆኑ ባሮክ ነው። ይህ ባሮክ የተባለ የተባረከ ዲያቆን በኢየሩሳሌም የጌታን መቃብር በመጠበቅ የሚኖር ነበር። ባሮክ እንደ ነቢዩ ኤርምያስ ደቀ መዝሙር እንደ አቢሜሌክ የኢየሩሳሌምን ጥፋት አታሳየኝ እያለ የሚጸልይ ደግ ሰው ነበር። እግዚአብሔርም የባሮክን ጸሎት ሰምቶ የኢየሩሳሌምን ጥፋት እንዳያይ ለሰባ ዓመት እንቅልፍ ጣለበት። በዚህም ባሮክ ሥጋው ሳይፈርስ ሳይበሰብስ በእግዚአብሔር መለኮታዊ ጥበብ ለሰባ ዘመን ተኝቶ ኖረ። ባሮክ ከእግዚአብሔር የተሰጠው ሰባ የእንቅልፍ ዘመን ካለፈ በኋላ በጎልጎታ ባለች በጌታችን ስም በተሠራች ቤተ ክርስቲያን ገብቶ እህል ሳይቀምስ ውሃ ሳይጠጣ ለአርባ መዓልትና ሌሊት ሱባኤ ገባ። ወዳጆቼ፣ ከዚህ በኋላ ነው የቴዎድሮስ ነገርና ምስጢር የሚጀምረው። ነገረ ቴዎድሮስ በትንግርት ሳይሆን በሱባኤ በሆነ ጸሎት የመጣ መሆኑን ልብ በሉ። ባሮክ ሰባ ዘመን ተኝቶ የመከራውን ዘመን ስላሳለፈ ነው እግዚአብሔር ከኢየሩሳሌም እስከ ሀገራችን ኢትዮጵያ ያለው የወደፊት የመከራና የትንሣኤ ዘመን ትንቢትን የነገረው። ቅዱስ ዑራኤል ለባሮክ ስለ ወደፊቱ ሲነግረው ግድ ይፈጸም ስለነበር የምነግርህን ልብ አድርገህ ስማ እያለው የሚነሱትን ነገሥታት የስማቸውን የመጀመሪያ ፊደል ለምልክት እየነገረው ዘርዝሮ ገልጾለታል። ቅዱስ ዑራኤል ለዲያቆን ባሮክ በመጨረሻውም
የአረማውያን ዘመን በመሆኑ ፍቅር በየጊዜው እየጎደለ ይመጣል። በዚያን ዘመን ስለ እግዚአብሔር ብሎ ሃይማኖትን ማጠንከርና ደጋግ ሰዎች መውደድ እውነትና መልካም ሥራ መስራት ፈጽሞ የለም። ከመነኮሳት ማኅበርም ሆነ ከካህናት ወገን ሁሉ ወንዶችም ሴቶችም በመልካም ሥራ አይሄዱም። ጻድቃን ይመስላሉ፣ በውስጣቸው ግን ተንኮለኞችና ሐሰተኞች ሴሰኞች ናቸው። ይህ ትንቢት በዘመናችን መፈጸሙን ልብ ይሏል። ሰማዕት የሆነ በፊቅጦር በገድሉ መጽሐፍ እንደተነገረው የስሙ ምልክት ቴ ተብሎ የተመለከተው ይነግሳል ብሎ አስረድቶታል። ግን በዘመኑ የግብፃውያን ጳጳሳትና የኢትዮጵያውያን ጳጳሳት በአባ ሲኖዳ ገዳም ስለ ሃይማኖት ታላቅ ጉባኤን ያደርጋሉ። ይህም የሚሆነው በጌታችን በኢየሱስ ክርስቶስ ምስጢረ ሥጋዌ ላይ ነው። በጉባኤውም ጌታችን ኢየሱስ ክርስቶስ አካላዊ ቃል ከሥጋ ጋር አንድ ባሕሪ መሆኑን በማስረዳት ይፈጽማሉ። ቅዱስ ዑራኤልም በዚህ አላበቃም፣ ስለ ደጉ ዘመን በኢትዮጵያ ውስጥና በዓለም ላይ ሁሉ ሰላም፣ ደስታ፣ ጥጋብና ፍጹም ተድላ እንደሚሆን ነግሮታል። የጥቅምት ድርሳነ ዑራኤል ላይ ስላለው የኢትዮጵያ መጻኢ መከራና ትንሣኤ ባጭሩ በዚህ መልኩ ካየን ዘንዳ ወደ ገድለ ፊቅጦር ደግሞ ጎራ እንበል። ቅዱስ ፊቅጦር የአንጾኪያው መስፍን ርኅራሄ የሌለው የህርማኖስ ልጅ ነው። እናቱም ማርታ ትባላለች። ቅዱስ ፊቅጦር ገና በሕፃንነቱ የእግዚአብሔርን መልአክ ከሰማይ የወርቅ ልብስ አውርዶለት የለበሰ ወጣት ሰማዕት ነው። ቅዱስ ፊቅጦር እጅግ ብዙ መከራና ሥቃይ ተቀብሎ በጣዖት አምላኪው በአርያኖስ እጅ ሚያዝያ 27 ቀን ሰማዕት የሆነ ነው። ቅዱስ ፊቅጦር ሰማዕትነት ተቀብሎ ካረፈ በኋላ የከበረው ሥጋውን እናቱ ማርያም ሃይማኖቱ በጸናና ቤተ ጣዖትን አጥፍቶ አብያተ ክርስቲያናትን ባነጸው አምልኮተ ጣዖትን አጥፍቶ አምልኮተ እግዚአብሔርን ባስፋፋው ደጉ ንጉሥ ቆስጠንጢኖስ በነገዘበት ዘመን በልጇ ስም በወርቅና በብር አስጌጣ በእስክንድሪያ ቤተ ክርስቲያን አሳነጸች። ከዚህ በኋላ ማርታ ሌሊት ተኝታ ሳለች ሰማዕቱ ቅዱስ ፊቅጦር በራእይ ተገልጾላት በግብፅ ላይ አሕዛብ እንደሚነግሱባትና እርሷ በወርቅና በብር አስጌጣ ያሰራችው ቤተ ክርስቲያን ለወርቁና ለብሩ ብለው አሕዛብ እንደሚያፈርሱት ነገራት። ማርያም በግብፅ አገር አሕዛብ እንደሚነሱ ከልጇ ከቅዱስ ፊቅጦር በሰማች ጊዜ እጅጉን አዝና፣ እንዲህ ከሆነማ ቤተ ክርስቲያን በመስራት ለምን ደክማለሁ አለች። የዚህን ጊዜ ነው ቅዱስ ፊቅጦር እግዚአብሔር የገለጸለትን ስለ ኢትዮጵያዊው ደግ ንጉሥ ቴዎድሮስ ቅድስናውን ገልጾ ስሙን ሸፈና አድርጎ ይነገራት። ወዳጆች፣ ቅዱስ ዑራኤል ለዲያቆኑ ለባሮክ እግዚአብሔር የገለጠለትን ሲነግረው የቅዱስ ፊቅጦር ገድል ላይ ያለውን ትንቢት አጣምሮ ነው የነገረው። ይህም የሆነው ባሮክ ከመልአኩ ከቅዱስ ዑራኤል አንደበት የሰማውን በገድለ ቅዱስ ፊቅጦር እንዲያመሳክረው ነው። ለዚህም ነው መልአኩ የኢየሱስ ክርስቶስ ሰማዕት የሆነ በፊቅጦር በገድሉ መጽሐፍ እንደተነገረው የስሙ ምልክት ቴ ተብሎ የተመለከተው ይነግሳል ያለው። እዚህ ላይ ቅዱስ ዑራኤል የደጉን ንጉሥ ስም ቴ ብሎ ተናግሯል። ገድለ ፊቅጦር ግን በኢትዮጵያ ሀገር ክርስቶስን የሚወድ ቅዱስ ይነግሳል አለ። ቅዱስ ዑራኤል የንጉሡ የቴዎድሮስን የስሙን የመጀመሪያ ፊደል ጠቆም አድርጎ ሲናገር፣ ቅዱስ ፊቅጦር ደግሞ የንጉሡን ቅድስና ገልጾ ቅዱስ ሰው አለው። ይህንንም ቅዱስ ፊቅጦር የአሕዛብ መንግሥት ጥቂት ዘመናት ናቸው፣ ከጥቂት ዘመናት በኋላ እግዚአብሔር በኢትዮጵያ ሀገር ክርስቶስን የሚወድ ቅዱስ ሰው ያነግሳል፣ አረማውያንም በእርሱ እጅ ይደመሰሳሉ። ከዚህ በኋላ ወደ ግብፅ ሄዶ አሕዛቦችንና መንግሥታቸውን ሁሉ ያጠፋል ይላል። ከዚህ ሁለት ነገር መረዳት እንችላለን። አንደኛው የአሕዛብ ጥቂት ዘመን የተባለውን ነው። ይህም አሁን ያሉት እነ ከሌ የማንላቸው ግን በሂደት ላይ ያሉት የአሕዛብን መንግሥት በአገራችን ላይ ለመመስረት መንገድ ላይ ናቸው። አንዱ ትንቢት ይህ ነው። ሁለተኛው የንጉሥ ቴዎድሮስ ትንቢት ከኢትዮጵያ እስከ ግብፅ ነው። እኛንም ግብጾችንም ከአሕዛብ በቀር በእግዚአብሔር ኃይል ነፃ ያወጣናል። ወዳጆች፣ በደጉ ንጉሥ ዘመን የቁስጥንጥንያው ጳጳስ፣ የእስክንድሪያው ጳጳስ የእኔ ሃይማኖት ይበልጣል ብለው በአባ ሲኖዳ ቤተ ክርስቲያን ገብተው ሁለቱም በአንድ ቦታ ላይ ቀድሰው መንፈስ ቅዱስ በነጭ ርግብ አምሳል በገሃድ ወርዶ የእስክንድሪያው ጳጳስ በሰዋው ቅዱስ ቁርባ ላይ መውረዱንና በዚህም የሮሙ ጳጳስ ሊዮንን ረግሞት የኑፋቄ እንክርዳድ የተዘራበትንና የበቀለበትን መጽሐፎቻቸውን ጥለው የእኛንና የእስክንድሪያን ሃይማኖት ስለመምሰላቸው በሰፊው በገድለ ፊቅጦር በአቡነ ሺኖዳ ገድል ላይ ስለተጻፈ እርሱን እንመልከት። የዚህ የንጉሥ ቴዎድሮስ መነሻው ከየት ነው? ከላይ እንዳየነው የጥንቱ ፍካሪ ኢየሱስ ስለ መጪው ንጉሥ ቴዎድሮስ አመጣጥና ቤተሰብ ይናገራል። ይህንን ለጊዜው እንለፈውና አሁን ባለበት ሁኔታ ንጉሥ ቴዎድሮስ መነሻው በቅርባችን ባለው ኤረር በአታ እንደሆነ አባቶቻችን ይናገራሉ። የሚመጣውም አዛውንት ሆኖ ነው።
ሥጋው በጾም በጸሎት በገድል የደከመ መንፈሱ ግን በእግዚአብሔር ጸጋ የበረታ ሆኖ ነው። የሚመራን በእግዚአብሔር ቅዱስ መንፈስና ጸጋ ነው። የሚገዛንም በእግዚአብሔር ሰማያዊ ሕግ ነው። ኢትዮጵያንም ለአርባ ዓመታት ይመራታል። ጊዜው ደርሶ የደፈረሰው ጠርቶ እስኪመጣ በዚሁ በኤረር በጾም በጸሎት ተወስኖ እንዳለ ነው አባቶቻችን የሚያስረዱን። ከቴዎድሮስ ዘመን የሚደርሱት ደጉን ዘመን የሚያዩት ሦስቱ ናቸው። እነሱስ እነማን ናቸው? ስለ ቴዎድሮስ የተጻፉት መጽሐፍትና አባቶቻችን እንደሚሉት ከደጉ ዘመን ከንጉሥ ቴዎድሮስ የሚደርሱት ሦስት ናቸው። አንደኛው በዓለም ሆነው ቢያንስ በቀን አንዴና ሁለቴ ስመ እግዚአብሔርን የሚጠሩና የሚጸልዩ ናቸው። እነዚህም በንስሐ ተወስነው የበረቱትም በቅዱስ ቁርባን ታትመው ከሆነ ከደጉ ዘመን ይደርሳሉ፣ ደጉንም ንጉሥ ያያሉ። ሁለተኛው በደዌ በአጋንንትና በተለያየ ነገር ተይዘው ዘመናቸውን በመከራ በገዳማት በአድባራት የሚገፉት ናቸው። ሦስተኛ እውነተኛ የእግዚአብሔር ፍቅር አገብሯቸው ቃለ እግዚአብሔርን ለመማር የሚንከራተቱ ተማሪዎች ናቸው ይላሉ። ቴዎድሮስ ከመምጣቱ በፊት አሕዛብ ከጸለይን ለሦስት ወር ይገዙናል፣ ካልጸለይን ለሦስት ዓመት ይገዙናል። ከላይ እንዳየነው በገድለ ቅዱስ ቪክቶር ላይ የአሕዛብ ጥቂት ዘመን ያለው ነው። ይህም የሚሆነው አሁን ባለው የፖለቲካ ምህዳር እንደ ግብፅ የሃይማኖት ፓርቲን በማቋቋም ስም ነው አሕዛብ ወደ መንበሩ የሚመጡት። የፖለቲካ ፓርቲን በሃይማኖት ካባ በመሸፈን በመምጣት ወንበሩ ላይ በመውጣት ሊገዙን ብሎም ሊያስጨንቁን ይችላሉ። እንዲሁም አሕዛብ ሰው ወደ መሪነቱ በመምጣት በመሪነት ስምና ሽፋን የአሕዛብን ሃይማኖት በማስፋፋት ይገዙናል። ግን ይህ ከበረታን በጸሎት የሚያልፍ ነው። በርትተን ካልጸለይን ግን የትንቢቱ ሰለባ በመሆን ወደ እግዚአብሔር አልጮህ ብለን ወደ አሕዛብ እንጮኋለን። አገዛዛቸውም እንደ ሴት ልጅ ምጥ ነው። የሴት ልጅ ምጥ እሷም ባሏም ቤተሰቦቿም ካሁን አሁን ወለደች ወይስ ሞተች ብለው እንደሚጨነቁ ሁሉ እነርሱ ወደ መንበሩ ከመጡ የሃይማኖትና የአምልኮት ነፃነት በማጣት ከዛሬ ነገ ፈጁን ገደሉን በማለት በስጋት ስለምንኖር ነው ጭንቀታችን መከራችን በሴት ልጅ ምጥ የተመሰለው። ትንቢቱም የኢትዮጵያ ሕዝብ ከጸለየ የመከራውን ዘመን ሦስት ወር አደርግለታለሁ፣ ካልጸለየ ግን ሦስት ዓመት ይሆናል የሚል ነው። ስለዚህ ትንቢት ስለተነገረ የአሕዛብ መንግሥትና አገዛዝ ዕድሜውን ማሳጠር ማስረዝምን ብሎም ማሳለፍ የምንችለው እኛው ነን። በመከራው ዘመን የመከራው ትንቢት መፈጸሚያ የመከራው ማብረጃ እነማንስ ናቸው? ወዳጆቼ የመጽሐፍ ቅዱስ ታሪክ እንደሚነግረን በሁለቱ የመከራ ዘመናት የመከራው እሳት ያቃጠላቸው መከራው ይመጣል እየተባለ እየተነገራቸው ጆሮ ዳባ ልበስ ብለው በኃጢአት በመርከስ ይኖሩት ናቸው። ለዚህም እንደ ምሳሌ ብናይ በኖህ ዘመን ለንስሐ የተሰጣቸውን ዕድሜና ዕድል ሳይጠቀሙበት የቀሩት ከወጣት እስከ አዛውንት ያሉት በሙሉ በጥፋታቸው የጥፋት ውሃ አንፍሮ ገሏቸዋል። እነርሱ በንስሐ ወደ እግዚአብሔር አልመለስም በማለታቸው የእነርሱ ዕዳ ለሕፃናትም ተርፎ እነሱም አልቀዋል። እንዲሁም በሎጥ ዘመንም ዘማውያን፣ ግብረ ሰዶማውያን በእሳት ተቃጥለው አልቀዋል። ይህ የሚያሳየን ኃጢአት ሰርቶ ኃጢአቱን ትቶ በንስሐ ሳይዘጋጅ የሚኖር የመከራው ማብረጃና የትንቢቱ ሰለባ ይሆናል። በተለይ ወጣቱ ከቤቱ እንደወጣ መቅረቱ አይቀርም ይላሉ። ራሳቸውም በንስሐ ያላዘጋጁ ከእግዚአብሔር ጋር በጸሎት ያልተወዳጁ የመከራው ማዕበል ያሰጥማቸዋል። በዝሙት የሚደሰቱ በአጠቃላይ በኃጢአት ፈጣሪን የሚያሳዝኑ የሚነደው እሳት ይበላቸዋል። ከደጉ ዘመንም ሳይደርሱ ሞት ይቀድማቸዋል። ጊዜው ደርሶ ሞት ቀድሞን በሥጋ ከደጉ ዘመን ሳንደርስ በነፍስ የእግዚአብሔርን ዘላለማዊ መንግሥት ሳንወርስ እንዳንቀር ንስሐ እንግባ፣ ወደ ፈጣሪም እንመለስ። ንጉሥ ቴዎድሮስ ከመምጣቱ በፊት አራት ታላላቅ መከራዎች ይመጣሉ። እነሱ ምንድን ናቸው? ቴዎድሮስ ከመምጣቱ በፊት ሊመጣ ያለው ግድ የሆነው መከራ አለ። እርሱም ሞት፣ ረሃብ፣ በሽታ፣ ጦርነት ናቸው። ሞት የተባለው በተለይ የወጣቶች ሞት ይበዛል፣ ደማቸውን በከንቱ ይፈሳል። በሞትና በግፍ ከሚፈሰው የወጣቶች ደም የተነሳ አስከሬን እስኪረገጥ ደም ንቦጭ እስኪል ነው። ንስሐ ያልገቡት በጸሎት ወደ ፈጣሪ ያልተመለሱት ለሞት ሲሳይ ይሆናሉ። ቀባሪው ግራ ይጋባል። ማንን ቀብሬ ማንን ልተው ይላል። አንዱ የአንዱን ለቅሶ አይደርስም፣ የሚያላቅሰውም አያገኝም። ለቀስተኛውም ለቅሶ ማዳረስ ያቅተዋል። በድርሳነ ዑራኤል ላይ አመድ ከሰማይ ይዘንባል የተባለው ከሰማይ የታዘዘ ክፉ ረሃብና መከራ ናቸው። ረሃቡ በሀገራችን ታሪክ ታይቶና ተሰምቶ የማይታወቅ ነው። እስራኤላውያን በረሃብ ዘመናቸው የአህያ ጭንቅላት ገዝተው በልተው ነበረ። እግዚአብሔር ሲቆጣ የናከው በጭራሽ ያላሰብከውና ልታስበው የማትችለውን ለረሃብህ ሊያደርግብህ ይችላል። እኛም እስራኤል ዘነብስንንና ካልጸለየን
የእነርሱን የጥንት ጽዋ መጠጣታችን አይቀርም። አንዳንድ ሞኞች ረሃቡ ክፉ ነውና የማይነቅዝ እህል ገዝታቸው አስቀምጡ፣ ለረሃቡም ዘመን ይሆንላቸዋል እየተባለ እህል እየገዙ የሚያስቀምጡ አሉ። ምን አለ እህል ከሚገዙ ልብ ቢገዙ። ወዳጄ፣ አንተ ገንዘብ ስላለህ በገንዘብህ የማይነቅዝ እህል ገዝተህ ጎተራህን ትሞላ ይሆናል። ግን ምንም የሌለው ድሃ በረሃቡ ዘመን አንተን የሚበላህ፣ ደግሞስ እንደ ሽኮኮ ቤትህን ዘግተህ እየበላህ የረሃቡን ዘመን የምታልፍ ይመስልሃልን? በፍጹም። የረሃቡ ዘመን የሚያልፈው የማይነቅዝ እህል በማስቀመጥ ሳይሆን ተባብሮ በመጸለይ ነው። ደግሞም አትርሳ፣ ጌታ አምላክ ነዳያን ነው የተባለው። የነዳያን አምላክ ድሆችን አይተውም። እህል ብታከማችም ያከማቸኸውን የሚያስበላህ ዘመን ይመስልሃልን? ያለ ጸሎት ያከማቸው እህል የድሆች ቀለብ ሊሆን ይችላል። በረዘግተን የምንበላበት የረሃብ ዘመን ከሆነማ ቤትህ የድሆች የጨረባ ተስካር ይሆናል ማለት ነው። በዛን ዘመን የሚያስበላን ሲኖር ነው እየበላን ዘመኑን የምንገፋው የምናልፈው። በቤታችሁ እህል ከምታከማችሁ የጽድቅን ሥራ አከማችሁ፣ እርሱ ነው በክፉ ዘመን ማለፊያ ቀለብ የሚሆናችሁ። በኃጢአት ስንጨማለቅ ከርመን እህል አከማችተን የመከራውን ዘመን ልናልፍ አንችልም። ሌላው በሽታ ነው። በሽታ የተባለው ተላላፊና ወረርሽኝን ጨምሮ ነው። ረሃቡን ባስቀመጥነው እህል እናልፋለን ብለን በሥጋ ብንጠበብ ከገዳይ በሽታ ግን ላናመልጥ እንችላለን። ለዚህም ነው ጊዜው የሚያልፈው እህል በማከማቸት ሳይሆን በጸሎት ነው የሚባለው። ወረርሽኝ ሰውን እንደ ቅጠል ያረግፋል፣ ብዙዎችንም ይገላል፣ ግን በጸሎት ያልፋል። ካልጸለይን በረሃብ ብቻ ሳይሆን በበሽታም እንወረራለን። ጦርነቱም አንዱ ሰለባ ነው። ጦርነት የተባለው ሁለት ነው። አንደኛው ከውጭ በሚመጣው በወራሪ ኃይል ሲሆን፣ ሁለተኛው ከውስጥ ነው። ወረራው ሃይማኖትን ተገን አድርጎ የሚመጣ ነው። የውስጡ ሃይማኖትና ብሔርን ተገን ያደረገ ነው። በዚህም ከፍተኛ የእርስ በርስ ጦርነት ሲነሳና ብዙዎች ሊያልቁና ሊዋደቁ ይችላሉ። ይህም የሚያልፈው በጸሎት ነው። ይህ ሁሉ ትንቢት ይፈጸማል ወይስ ያልፋል? ተወዳጆች ሆይ፣ ትንቢት በባህሪው ይፈጸማል፣ ያልፋል። በመጽሐፍ ቅዱስ ላይ የተነገሩ ትንቢቶች እየተፈጸሙ አሉ። ወደፊት የሚፈጸሙም አሉ፣ የሚያልፉም አሉ። ከላይ ያየናቸው ትንቢቶች ይፈጸማሉ ወይስ ያልፋሉ ለሚለው እድሉ ያለው በእኛ እጅ ነው። እኛ ከጸለይን ጌታችን የሚመጣውንና ሊመጣ ያለውን ትንቢት ያሳልፋል። ግን ይህ የሚሆነው በብርቱ ጸሎትና ምህላ ነው። ለምሳሌ የነነዌን ትንቢት ምንመለከት ያቺ ከተማ ከነ ሕዝቦቿ እንደ ትንቢቷ ቢሆን አትተርፍም ነበር። ግን እግዚአብሔር የነነዌን ሕዝብ ጸሎትና ብርቱ ጩኸት ሰምቶ ከተማዋም ሕዝቡም ከተነገረለት ትንቢት ተርፏል። እግዚአብሔር በዳዊት ላይ በተቆጣ ጊዜ መልአኩን ልኮ ኢየሩሳሌምን እንዲያጠፋ ታዞ ነበር። ግን እግዚአብሔር የዳዊትን ጸሎትና ጩኸት በማየት በመጸጸት ኢየሩሳሌምንና ሕዝቦቿን ሊያጠፋ የላከውን መልአክ መልሶ በቃ አሁን እጅህን መልስ አለው። አንደኛ ዜና 21:15 ዛሬም እንደ ዳዊት ወደ እግዚአብሔር በጸሎት ከጮህን እግዚአብሔር ተጸጽቶ በቃችሁ ይለናል። ስለዚህ ትንቢቱ እንዲፈጸምና እንዲያልፍ የምናደርገው እኛው ነን። እንዲሁም ንጉሥ ሕዝቅያስን እግዚአብሔር ትሞታለህ እንጂ በሕይወት አትኖርምና ቤትክን አስተካከል ብሎ በነቢዩ ኢሳይያስ አንደበት ቢነግረውም የሕዝቅያስን ጸጸት፣ ለቅሶና ጸሎት የተመለከተው እግዚአብሔር በሞት ከተቆጠረ ቀኑ ላይ 15 ዓመት ጨምሮለታል። ትንቢተ ኢሳይያስ 38:1 እኛም ከዚህ ሁሉ ሊመጣ ካለው ትንቢት ከጸለየን እግዚአብሔር ሞታችንን ወደ ሕይወት ይቀይረዋል። በሞት በተቆጠረው ዕድሜያችን ላይ ሌላ ዕድሜን ይሰጠናል። ለዚህም ነው ትንቢት በጸሎት ያልፋል የተባለው። ንጉሥ ቴዎድሮስ መቼ ነው የሚመጣው? ብዙዎችን የሚያጓጓው ይህ ጥያቄ ነው። አንዳንዶች የሚመጣበትን ዓመተ ምሕረት ጠቅሰው እርግጠኛ ሆነው ይጽፋሉ፣ ይናገራሉ። ግን የንጉሥ ቴዎድሮስን መምጣት የምናስረዝመው የምናዘገየውም የምናቀርበውም እኛው ነን። ዓመተ ምሕረቱ ይህ ነው ባይባልም ቅርብ መሆኑ ግን እርግጠኛ ነው። ምክንያቱም ከመምጣቱ በፊት የሚመጡት መከራዎች መሻገሪያ ድልድዮች እየታዩ ስለሆነ በተስፋ መጠበቁ ያዋጣል። እግዚአብሔር ሰውን እያማከረ አይሰራም። የሚሰራውን ሥራ ለቅዱሳን ወዳጆቹ ይነግራል፣ የሚመጣውን ይገልጻል። አንዳንዶች ከእግዚአብሔር ጋር ሲመካከሩ የከረሙ ይመስል ዓመተ ምሕረቱ ይህ ነው እያሉ እርግጠኛ ይሆናሉ። ግን ቴዎድሮስ ከመምጣቱ በፊት የሚመጡ ብዙ ነገሮች መኖራቸው እሙን ነው። ስለዚህ መምጫውን እግዚአብሔር ነው የሚያውቀው። ከእኛ የሚጠበቀው ይህንን የመከራ ዘመን አሳልፈን ከደጉ ንጉሥና ከኢትዮጵያ የትንሣኤ ዘመን አድርሰኝ ማለት ነው። ግን ሩቅ እንዳልሆነ ቅርብ እንደሆነ እወቁ። በኢትዮጵያ አይደለም ጠማማ ትውልድ
ጠማማ እንጨት አይኖርም። ይህ ትንቢት የሚፈጸመው በዘመነ ቴዎድሮስ ነው። የትንሣኤው ዘመነ በረከትና ቡራኬ ደግሞ እድሜ ቢሰጠን ከደጉ ዘመን ከቴዎድሮስ ቢያደርሰን ዘመኑ አይደለም ጠማማ ትውልድ ጠማማ እንጨት አይኖርም የተባለለት ነው። ይህ የንጉሱን ደግነት የሚያሳይ ነው። ይህም የትንሣኤው የብስራት ቃል ነው። በዘመኑ የእህል በረከት ይትረፈረፋል። በጥቂት እህል በረከት ሰው ሁሉ ይኖራል። የጤና በረከት አለው፣ ታማሚ ይጠፋል። መተት ይሻራል፣ ጠንቋይና አስጠንቋይ ይበተናል። መታችና አስመታች አብረው ይጠፋሉ። የእድሜ በረከት አለው፣ ሁሉም ዘለግ ያለ ዘመን ይኖራል። ከሀገራችን የወጡት ወደ ሀገራቸው ይመለሳሉ። ኢትዮጵያም ልዕለ ሀያል ሀገር ትሆናለች። የዓለም ዓይን ሁሉ ወደ እርሷ ይሆናሉ። መሬቷን ለመርገጥ የውጭ ዜጎች ይጎርፋሉ። ፍቅር እንደ ሽማ ይነጠፋል። ሰው ከሰው ጋር በአንድነት በመግባባት ይኖራል። ሃይማኖት ይስፋፋል። እምነት በሰው ልብ ሰርጾ ይጠነክራል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው የዳዊት ትንቢት በግልጽ የሚፈጸመው ያኔ ነው። መዝሙር 68:31 በዘመኑም ፀሐይ የተባለው ጳጳስ ይነሳል። እርሱም በጸሎቱ ኦርቶዶክስን ይመራል። በቡራኬውም በረከትን ለሰዎች ይሰጣል። ንጉሱና ጳጳሱ ኢትዮጵያንና ኤርትራን አንድ ያደርጓቸዋል። በአንድነትም እንኖራለን። ጥላቻ፣ ዘረኝነት ይጠፋል። ረሃብ፣ በሽታ፣ ጦርነት እስከ መኖሩም ይረሳል። ብቻ ከደጉ ዘመንና ንጉስ እየደረሰ ብዙ ያያል። ለዚህም ነው አባቶቻችን ስትጸልዩ ከደጉ ዘመንና ከደጉ ንጉስ አድርሰን በሉ የሚሉን። የአባቶቻችን አምላክ ከደጉ ዘመን ያድርሰን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።